ቋንቋ ለስራ እኔ እኮ በእራሴ ቋንቋ ለስራ እኔ ለወገኖች ድምፅ ሆንኩት። እናንተ እኔ እንደናንተ በዘረኝነት ስላከባ ይቺ ኩሽናና እኔ ብዙ ታሪክ አሳልፈናል። የኔ ስቱዲዮ ናት፣ የኔ ምግብ ቤቴ ናት፣ የኔ መጅልስ ናት፣ ብዙ ነገር ናት። ከመኝታ በቀር በቃ ብዙ ነገር የመኖር ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ እኔው ራሴው ነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋጥማ ጎጃሚዮ የዩቲዩብ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እስኪ ዛሬ ደግሞ አንዳንድ ነገሮችን እላለሁ። የቀይን እያጣጠብኩኝ ምናምን ማለት ነው እና ልመሰላችሁ ያው ጊዜ ስለሌለኝ ነው። ላይቭ ስገባ ደግሞ እያጣመመኝ አስቸገረ። አፌን በጎች እንደዚህ አፍንጫ እንደዚህ እያዞረ ማለት ነው እና ማለት ነው እኔ የምላችሁ ማለት ነው ምንላችሁ ነው የመጣሁኝ ምንላችሁ ነው የመጣሁኝ ማለት ነው። አንዳንድ ሰዎች የሆነ ነገር ሳትረዱ ደርሳችሁ የአንድ ሰው መልካም ነገር ሰርቶ ይችላል። ያንን መልካም ነገር ሳትረዱ ዝም ብሎ ድርሰት የምትሳደቡ አሁን እኔ ማለት ነው ትናንትና የለቀቁት ቪዲዮ በድራማ መልኩ ለእስረኞቹ ድምፅ ነው የሆንኩት። ያ ያሰድባል የምትሳደቡ አፈርብኝ አንቺ እጂ ለአንቺ ልጅ አንቺ ምናምን በእናታችሁ እኔ በምን አይነት ቋንቋ በምን አይነት ቋንቋ ለስራ እኔ እኮ በምን አይነት ቋንቋ ለስራ እኔ ለወገኖች ድምፅ ሆንኩት። እናንተ እኔ እንደናንተ በዘረኝነት ስላከባለው እንደሆነ ይገባኛል። እኔ ደግሞ በዘረኝነት የምባል መሰ አይደለሁ። እኔ አገር ወዳድ ነኝ። አገር ማለት ደግሞ ህዝብ ነው። ስለዚህ አገር የሚወድ ሰው ደግሞ ህዝቦችን መውደድ አለበት። ብዙዎቻችሁ የታዘብኳችሁ ነገር ቢኖር አገር ወዳድ ነን ብላችሁ በአገር ወዳድነት ትጣራላችሁ። ኢትዮጵያን ባንዲራም ከፍ አድርጋችሁ ታውለበልባላችሁ። በጣም እንወዳችኋለን እኛ፣ ምክንያቱም ስለወደዳችሁ። ባንዲራው የኛ ነው፣ የኛ የሁላችንም ነው። ስለዚህ ባንዲራውን የወደደ ሁሉ የኢትዮጵያን ህዝብ መውደድ እንደሚወድ ስለማረጋገጥ ነው። ገባችሁ? እና ማለት ነው ግን የታዘብኩኝ ነገር ቢኖር አንዳንዶቻችሁ አገር ወዳድ ሆናችሁ እየገባችሁ በእንትን እና የሆነ ነገር የሆነ ሰው አንድ ነገር ግን ጤዳችሁ ያን ሰው የምትሳደቡን ነገር ምን ግልጽ አልሆንልኝ። ቆይ ያ ሰው እኮ ማለት ነው ኢትዮጵያዊ ነው። እናንተ የምትወዱትን አገር የሚወድ ሰው ነው። ገባችሁ? እንደ እናንተ ኢትዮጵያዊ ነው። ስለዚህ ሌሽ ያንን ሰው ትጣሉታላችሁ። አገር መውደድ ማለት እኮ ህዝብ መውደድ ማለት ነው። ለምንድን ነው የምትሳደቡ? ለምንድን ነው ያንን ሰው ከፍ ዝቅ የምታደርጉ? ለምን አንድ ነገር ሲደረግ በስነ ስርዓት እንትን አትሉ አታጫሩ? ለምን እስከ መጨረሻው ይህ ስትባሉ ነገዳችሁ ብንትላላችሁ ንግድ ስላላችሁ እንደገና ደግሞ ዝምራ ስትባሉ ደግሞ ጫፍ ይዙና አትሳደባላችሁ። እኔ ምነው ምን ይሻላችሁ? ሀባይቢ በምን አይነት መልኩ ይቀርብላችሁ? በምን አይነት መልኩ ቢቀርብላችሁ ደስ ይላችኋል? እናንተ እስኪ ተናገሩ ተናገሩና እናንተ በሚያስደስታችሁ መልኩ እናቀርብላችሁ እኛ እና እናንተ በሚያስደስታችሁ መልኩ ይቀርብላችኋል። እናንተ የሆነ ያልተመቻችሁ ነገር ሲኖር ይሄን ቢሆን እንደዚህ ነው፣ ይህን አስተካክሉ ነው የሚባለው። ምክንያቱም ከሰው ስህተት ከብረት ዝገት አይጠፋምና። እኛ ፍጹም ነን እያልኩኝ አይደለም፣ ግን እኛ ወገኖቻችሁን አናሳዝናችሁም እንዴ? ምን ችግር አለው? ዩቱብ ህይወታችንን ተቀይረው ሰርተን ብንቀየር ችግሩ ምንድን ነው? የእናንተ አስተያየት ያስፈልገናል። ልንስተካከል እንችላለን። ይህ ቢሆን እንደዚህ ነው ምናምን። ገና ሲጀምር ዩቱብ የሚባል ነገር ስታዩ ልትነግዱብን ትላላችሁ። ማለት ዩቱብ ገንዘብ እንደሚከፍል ስለምታውቁ ማለት ነው። ልትነግዱብን ምናምን ትላላችሁ እና አይባልም። እኛ ዩቱብን መልካም ስራ ልንሰራበት እንችላለን። ሲጀመር የሰው ልጅ ሁሉ ዩቱብ ሲከፍል በዚህ በአረብ ሀገር ያሉ ሰዎች ለማየት ያውቃችሁ በጣም ትልቅ ደረጃ ይደርሳሉ። ትልልቅ ዩቱበሮች ይባቸዋል። ለምን ብትሉ ለዓላማ ነው የተከፈተው። እዚህ ሀገር ልናሳድገው፣ ያው በዚህ አረብ ሀገር ስንኖር ልናሳድገው፣ ሀገር ቤት ደግሞ ልንሰራበት ነው። ብዙ ነገሮች እኔ ለራሴ ብዙ ነገሮችን አቅጄበታለሁ ማለት ነው እና ብዙ ነገር ታቀዱበታል። እናንተ ያንን ነገር ሰውየውን ማደናቀፍ የለባችሁ። ያ ሰው
ካቶ ሰርቶ እንደው እንደ ሰርቶ ይቀየርበት እንጂ ምን ችግር አለው? ለእናንተ ጠቃሚ ነገር ታስተማረ ያስተማረውን ነገር ማየት አለባችሁ። ካልተረዳችሁ ካልገባችሁ ደግሞ ሙሉ ካለ ሙሉ ማየት ሙሉን አይ ሊነግሩብን ነው እኛ ብናይላቸው እኮ እነሱ ሊጠቀሙ ነው ምትሉ ከሆነ ደግሞ ችግር የለም። ኮሜንት ሳትጽፉ አይታችሁ ሳይገባችሁ ተደናግራችሁ መውጣት ትችላላችሁ። ግን ያች ሴት ጥሩ ነገር ሰርቶ በመጥፎ እኔ ትናንትና በጣም የተበሳጨሁት እኔ ለእስረኞቹ በተለየ መልኩ ድምፅ ሆንኩ፣ በድራማ መልኩ በጣም ነው አልቅሻለሁ እኔ ለራሱ። እናንተ ግን እኔ አላህ ያንሳሽ፣ ይውሰድሽ፣ ይቆረጥሽ፣ ይቦጭቅሽ፣ አፈርብኝ ልነግችብን አረ ለልጅ ልቆይበት፣ አረ ለልጅ ልቆይለት፣ ታው ታው ለልጅ ልቆይለት። እኔ እናሳየ እኔ ብዙ ነገር አቀጀ ነው ይሁን ስከፍት የከፈትኩት ብዙ አስተማሪ አስተማሪ ነገር ብዙ ጠቃሚ ነገሮችን ብዙ ነገር እለቅበታለሁ። ገና ወደፊት እድሜ ይስጠኝና ይሄም የሚመዳንኩሽ ነው ይለቀኛል። ማይለቀኝ መስሎችን ይለቀኛል። ቤቴ ላይ በነፃነት እንደፈለግ ሁኔ የምፈልገው ነገር ቀርጭ በምፈልገው ሰዓት በምፈልገው ነገር ማስተላልፍበት ጊዜ ይመጣል። ያኔ እመኑኝ ትከተሉኛላችሁ። እኔ አሁን ተከተሉኝ እያልኩኝ አይደለም። የወደደ ይከተለኝ፣ ያልወደደ ደግሞ የኔ የሰው እድገት የማያስደስተው የሰው መቀየር የሰው መለወጥ የማያስደስተው ሰው ደግሞ ቢቀር ይሻላል። እውነት ልንገራቸው አንዳንድ ነገር ምቀኝነት እኮ ወላሂ አይጠቅምም። ምቀኝነት አይጠቅምም፣ ለማንም አይጠቅምም። ምን ችግር አለው? አንድ ሴት እኔ እንደ ከቶኒ ቱ ቆይን ያሳያችኋለሁ። ምን ያህል ሰው ምን ያህል ሰው ሰብስክራይብ እኔ ብታዩ ብዙ ሰዎችን ቤተሰብ አድርጊያለሁ። ብዙ ሰዎችን በቃ ይሄ ነው የማይባሉ ሰዎችን ማለት ነው። ምክንያቱም ለእነሱ ከተጠቀማችሁ ለእነሱ ካስፈለጋችሁ ምን ችግር አለ? ወገኖች ናቸው። ፈቶ በኔ በተቀየሩ ወላሂ እና አንድ ፊቶ አይቻት አላልፋት እና ሰው ወገን ለወገኑ ደራሽ ነው የሚባለው ለዛ ሀባይ ወላሂ አትሳደቡ። ብዙ ሰዎች ህይወታቸውን መቀየር ይችላሉ በዩቱብ ሰርተው እና አንዳንዶቹ ደግሞ የቅናት የሚመስልባቸዋል። ከምትቀኑ ከምትናደዱ ደግሞ እናንተም ከፍላችሁ እንደኛ መስራት ከፍታችሁ እንደኛ የድራችሁን የመስራት ብቃት ካላችሁ ብቃት እንጂ ጉልበት አይጠየቅም። ይችሁ ታውቃላችሁ መቼም የጉልበት አረሙ ኮትኩትኝ ዝሩኝ ረሱኝ ይሄን ነገር አይደለም አይደለም፣ ብቃት ነው የምጠየቅ። እሱን አይደል ሳይዲያ መፍለቅ የምትችሉ ከሆነ ኦኬ ክፋቱ እናንተ አስተቀማ ሙንኛንም ረና ላይ ና ዞሮ ሶላ አንዳንዶቹ በዛ ልክ ደግሞ በጣም መልካሞች አሉ። በጣም መልካም መልካም ሰዎች አሉ በዛው ልክ ማለት ነው። ገባችሁ? በዛው ልክ በጣም የዋህ ጨዋ፣ የሰው መቀየር የሰው ደስታ የሚያስደስታቸው የሰው ሀዘን የሚያስከፋቸው በጣም ጥሩ ኢትዮጵያውያን ይቻሉ። ደግሞ ክብሩ የረጅም እድሜና ጤና ይስጥልኝ። ወላሂ ሲሆን እኛ ደግሞ እኛ የአወቁሽ ናፍ ሆነና የሸቃሪት ነገር ሆነና ልቃችሁን ይመስለኛል። አንዳንዴ ግን ልንገራችሁ የሚያምር ቤት ላይ የሚያምር ሶፋ ላይ ተቀምጬ የዘነጠ ቤት አሸበረቀ ቤት ላይ ቁጭ ብዬ ተቀርጬ ቪዲዮ ብለቅ እመኑ ትከተሉኛላችሁ። ምክንያቱም አለኛ ተደላድዬ ተቀምጬ ነው ያያችሁ አለኝ። በቃ ግን አንድ ሰው ኩስርት ብሎ ኩስስ ብሎ ሲመጣ ትንቁት አላችሁ። ይሄ ደግሞ ምን ሊያቀርብ ነው? ይህች ደግሞ ምናምን ይህች ስታስጠይ ምንሽም አይጥምኝ ይላሉ። እኔም አይጥማችሁም ሰራተኛ ስለሆንኩ ነው እንጂ አሁን ምን ነው አይጥመው። ታያላችሁ ደግሞ ነገ የት እንደድርስ። አንድ ሚሊየን ሰው ሲከተል ለማየት ያውቃችሁ። እና እኔ አስተማሪ አስተማሪ ነገሮችን እለቃለሁ፣ እናንተ ደግሞ ተከተሉ፣ ምንም ችግር የለው ሀባይቢ። እና ምን ለማለት ፈልጌ ነው ማለት ነው ምን ለማለት ፈልጌ መሰላችሁ? ምቀኝነት ጥሩ አይደለም። ተባበሩ፣ ጠንክሩ፣ ስሩ። ምቀኝነት ሀገራችንም አያሳድጋትም፣ ሀገራችን አያሳድጋትም። የሰው ሀገር የሰው ነው። አሁን በተለይ በዚህ በሳውዲ አረቢያ ያለን ሰዎች እንደ ልውጡ ተብለናል። ልንወጣ ነው እኮ አይደለ? እየለቀቅሙን አይደለ? ወተን እንኳ ኢጃዛ መዝናናት የማንችልበት ወተን እንኳ እረፍት የማንችልበት ደርሰናል አይደል እንዴ? ስለዚህ ሀገራችን ላይ በፍቅር ከሰራን ተስማምተን ከሰራን እንቀየራለን፣ ሀገራችንን ትቀየርልናለች። ከኛ የሚጠበቀው ፍቅር፣ መተሳሰብ፣ መከባበር ነው። ገባችሁ? እና ማለት ነው እንግዲህ መላችሁ ፈልኩ እኛ ወገኖቻችሁን ልታበረታቱ እንጂ ልታሸማቀቁ ልትረግሙን ሙቺ አፈርቢ ምናምን በወጣኝ እናንተ ረበላችሁ
የመዳሜን ሩዝ ለበላሁ እና ፈርቤ የምትሉኝ? እኔ እኮ የበላሁት የመዳሜን ሩዝ ነው። እናንተ እኔ የበላሁት የመዳሜን ሩዝ ነው። ምስኪን ድሃ ነኝ። ችግር አለው? ሰርቼ ለበላሁ። እናንተ አፈርብኝ፣ አፈር ያስበላል። ድምፅ በሆንኩ ላይ ለወገኖቼ ለወንድሞች ድምፅ በሆንኩ ላይ አይዞሽ በርቺ ያሉኝ አሉ። እናንተ ረጅም እድሜና ጤና ይስጥልኝ። አላህ ረጅም ያደርገው እድሜያችሁ። እንደው ጌታ አያሳጣችሁ፣ እጃችሁ አይጣ፣ ጭንቅላታችሁ ባዶ አይሁን። ከአስተሳሰቦች ጊዜ ጥሩ ሀሳቢ ናችሁ ተገኙ። እናንተ ደግሞ ማለት ነው አላህ ሂዲያና ሶብሩን ይስጣችሁ፣ ቅንነትን ይስጣችሁ፣ ምቀኝነት ከውስጣችሁ ይስጣ። እየቸረቸሩብን እየቸረቸሩብን ነው። ሆሆ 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 ለምን ቱክቱክ ላይ ትመጣላችሁ? ቱክቱክ ብር ስለማይከፍለን። ቱክቱክም እኮ ያው ጊፍት እናንተ ካሰጣችሁ ያይመጣልን እንጂ ጊፍት ብሰጡን ብር ነው። ግን ታውቃላችሁ የሚከፈልበት ቦታ እና የማይከፈልበት ቦታ። አሁን ለምሳሌ እኔ ቱክቱክ 14,000 ፎሎወር አለኝ። ዩቱብ ላይ ግን 1,000 ነው ያለኝ። ለምዶ ታውቃላችሁ ለምዶ ታውቃላችሁ እዛ ስለማይከፈል ቀን እኔ ይሄን መንዘባዘን መለፍለፍ ፈልጌ አይደለም። ቅን ደግነት ነው። እንደው ደግነት እንደው ባህላ ዱ ደግነት ብትሆኑ ትሞታላችሁ። ባህላ ምናችሁ ሊ ይኸው ልንገራችሁ ሀባይቢ፣ መጥፎ ስራ ብትሰሩ መልካም ስራ ብትሰሩ እኩል ነው የሚያደክማችሁ። ለምሳሌ ኮሜንት ላይ ስጽፉ እንበል፣ ጥሩ ኮሜንት ስጽፉና መጥፎ ኮሜንት ስጽፉ እኩል ነው የሚያደክማችሁ። እኩል ቁጥ ስፔሊንግ ነው የምትጠቀሙት። ምስጋናው ስድቡም እንደዛው እኩል ነው። ስለዚህ እናንተ ተባይቢ የኔ ውዶች ማለት ነው ያን ያህል ከደከማችሁ በኋላ ከእነር ከደመጥከማችሁ ላይ ቀር ምናምን ጥሩ ነገር ብትሰሩበት ነው ኮይኔ ጥያቄ። ለምንድን ነው ጥሩ ነገር የማሰሩበት ያን ያህል ደክማችሁ? ቻርጀራችሁን ጨርሳችሁ ኢንተርኔታችሁን ጨርሳችሁ ለምን? ሲቀጥል ነገር ደግሞ ማለት ነው ሲቀጥል ነገር ደግሞ ሰው አትናቁ። የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባዋል። የዛሬ ሰራተኛ የሆኑ የነገ መዳሞች እንሆናለን። ይሄም ማወቅ አለበት። እዱኒያ ደዋራ ናት ሲባል ያለ ምክንያት አይደለም። እዱኒያ ዛሬ ትሰጥሃለች፣ ነገ ትነሳሃለች። ዛሬ የነሳችን ደግሞ ነገ ትሰጥሃለች። ገባችሁ አይደለ? እና እንትን አትበሉ። የሰው ልጅ አንዳንድ ሰዎች አለባበሳቸው ዝንጥ ብለው በውስጡ የያዙት አይዲያ ይዘውት የቀረቡን ነገር ደግሞ ምንም ነገር ላይሆን ይችላል። እነዛ ሰዎች እና ብዙ ተከታይ ይኖራቸዋል። እነዛ ሰዎች ያቀረቡት ሀሳብ ከሌላ ሰው የበለጠ ሀሳቡ ነው አይደለም። ግን እነዛ ሰዎች ራሳቸውን አድላለው እድሎት ላይ ስላሉ እናንተ ትወዷቸዋላችሁ። ችግርተኛን የማትወዱበት ደረጃ አንዳንዴ ደግሞ ብዙ ጊዜ ሀበሻ እኮ ምቀኛ አቤተኛ ሰው አቤተኛ ሰው ሰው ሲሞት እኮ ማልቀስ ብቻ ነው፣ ከሞተ በኋላ ነው የሚያዝን ይባላል። ሁላቸውም አይደለም። እኔ መናገር የምፈልገው ሁላቸውንም አይደለም። በጣም ቅንና ጨዋዎች አሉ፣ በጣም ጨዋዎች አሉ። ወላሂ ለአዚም የሰው የሚያማቸው የሰው ደስታ የሚያስደስታቸው በጣም ቅኖች አሉ። እኔ ስለማቅ ነው። መጥፎ እንዳለ ሁሉ ጥሩ አለ ይባላል። ግን አንዳንድ መጥፎች አሉ። ለምን መጥፎ እንደሚሆኑ ለምን እንደሚመቀኙ ለምን በሰው እንደሚቀኑ አላውቅም። አንዲት እኮ ናት እኔ በእኔ ይቀናሉ አለች። በእኔ የማይቀና የለም ኧረ ስሙን አጠራውም እንጂ ምንም እንኳ ባረት ይቀኑብኛል አለች። እኔ ስመጥራት አልፈልግም። እና አትቅኑ አትቅኑ ሀባይቢ እኛ እህቶቻችሁ ነው። እና ሰላምን ፍጠሩ ሰላምን ፍጠሩ። አናሳዝናችሁም? እንደው እንደዚህ ስንት ስራ ስንት ቦታ የምንገኝ ሰዎች ተምረን እንዳልተማርን አስተሳሰባችን እኮ ዝቅ ብለን ስለምናስብ ነው። እዚህ መተን ስራ ስለማንልቅ እኔ ምራች አረብ ሀገር መተን የምንሰራውን ስራ ኢትዮጵያ ላይ ብንሰራ አንለወጥም? ንገሩኝ እስኪ እንዳንለወጥም ስራ ሳንል እኔ የሆነ እንደመናገር ኢትዮጵያ ላይ የቤት ሰራተኛ ልጠርፍ ቢሉት እኔ አልቀጠርም። አልቀጠርም። ለምን እንቃለሁኝ? ገባችሁ? ስራ እንቃለሁኝ። ገባችሁና አልቀጠርም ነበር። ግን እዚህ መጥቼ ከሀገሬ ርቄ ከወገን ዘመድ ርቄ ከሁሉ ነገር ርቄ የቤት ሰራተኛ ሁኜ እንደዚህ ሌት ተቀን እግሬ እስኪያብጥ ኩላሊቴን እስኪያመኝ እሰራለሁ። ምክንያቱም ግዴታ ነው እና ማለት ነው። እና ብዙዎቻችሁ እንትላላችሁ ብዙዎቻችሁ ስራ ትንቃላችሁ፣ ስራ አትናቁ። የሰው ልጅ
በምንነቱና በማንነት አትናቁት። ሰው ሰው በመሆኑ ብቻ ይከበራል። በአለባበሱ የምትንቁት አላችሁ። አሁን እርግጠኛ ነኝ የማንም ገና ኩሽ ስታዩ ይህች ሰራች ሸቃ ደግሞ ሙዚቃ ሰራ ብላችሁ እንዳላዳምጣችሁ እርግጠኛ ነኝ። የምታዳምጡ የሚለው ስሮች ናቸው። አያጅባችሁም እንደዚህ አይነት ነገር አለባበሳ እየዘነጠ ቤካቦ ያበጀ ነው እናንተ የምትወጡ ተግባባል። ዋሻ እንደ ሀበሬቢ እስኪ ከዋሻ ወራቡ ሚስ ከዋሻ እስኪ ራቡ ሚስ ውሻች ነው በሉ። እኛ ሰው አንመጥም በሉ። ሚስት አትመርጡም እና ማለት ነው። አይ እናቀም እስኪ ተከታተላችሁት። እስኪ ሰው ካልናቃችሁ አያለሁ ምን ያህል ሰው እንደሚያየው አያለሁ። ብታታችሁን እንፈልጋለን። እኛ ደግሞ ጥሩ ጥሩ ነገር ማቅረብ ይኖርብናል። እናንተ እዛዝ ማዘዝ ትችላላችሁ እኮ። ይሄ ቢሆን ስህተት ነው፣ ይህንን አድርጉ፣ ይህንን ስሩ ማለት ትችላላችሁ እናንተ። ገባችሁ? ወይ ወድቄ ነበረ ሰው ቦላ እና እናንተ እዘዙ፣ እኛ ደግሞ ታዛዥነን ማለት ነው። ሀባይቢ ማለት ነው። እኛ ታዛዥነን ማዘዝ የእናንተ ስራ ነው። መሳደብ መፍትሄ አይሆንም። መሳደብ መፍትሄ ማያ ገባችሁ? እና አትሳደቡ ማለት ነው። ነገ የራሳችን ህይወት የምንኖር ሰዎች ነን። ነገ ጥሩ ነገር ማቅረብ የምንችል ሰዎች ነን። አክብሩን። ገባችሁ? ሀባይቦች እንደዚህ ነው። እየተሸቀለ ሞኮ ይሰራል አይደል እንዴ? ማነው ግድ ቁጭ ብሎ ዩቱብ ቁጭ ብሎ ነው የግድ የሚሰራ ያለው? ማለት ንገሩኝ፣ ማነው ግድ የግድ ቁጭ ብሎ ነው ዩቱብ የሚሰራ ያላለ? የግድ መዘነጥ አለባችሁ ዩቱብ ካምፓኒ ሊቀባላችሁ ያላለ? የለም። ስራ እየሰሩ መታወቅ ይቻላል። ስራ እየሰሩ መሸቀል ይቻላል። ሁለት ሾቆ ነው ሁለቱ ሊሆኑ አዛን አለ። ቆይ እንዴ ሳይለንት ላይ አዛን እያለ ስለሆነ ለዛ ነው ሳይለንት ያደረኩት ማለት ነው። ምንም አይነት ጊዜ የለኝም፣ ኩሽና መጥረግ ስላለብኝ ነው። በጣም ይቅርታ። እንደሚሰማችሁ ግን ተስፋ አደርጋለሁ። እባካችሁ ፕሊስ እስከ መጨረሻ ነው ግን ማየት መቋረጥ የለም። አንድ ሰዓት ነው የማደርገው፣ እንዳለ ማየት ይኖርባችኋል። ለምን ብትሉ ትማሩበታላችሁ። ስራ እየተሰራ መቀረጽም ይሄም ራሱ ትምህርት ነው። ገባችሁ? አንዳንዶች እኮ ያ እኛ እኮ ቪዲዮ እንዳቀር ጊዜ የለንም ይላሉ። ከኔም በላይ ጊዜ የለም። ልጄን መንደሰ ልጄ ነው ልጄን መንደሰ ልጄ ነው ለመቅረጽ ማለት ነው። እኔ ራሱ ምንም አይነት ጊዜ የለኝም እና ልጄን መንደሰ ልጄ ነው ማለት ነው። ቀርጽ ኩሽ እያጸረዳ እና በዚህ አጋጣሚ ስራችሁን እየሰራችሁ መቅረጥ እንደምችሉ አስተማርኳችሁ ማለት ነው። አልመሰገንም እና በስነ ስርዓት ተከተሉኝ ማለት ነው። ኩሽን እያጸዳው እናንተ ጋር ወሬን ቀድዳለሁ ማለት ነው። ተከተሉኝ። እጆ ላይ ሳሙና ነበር ብትናለ ናይ ወደ ስራ። ስራ ክቡር ነው። ሴት ልጅ ከመጣ አጥባ ስለምታሰጣት ማጽዳት አለብኝ። ደግሞ የተቀጠርኩበትና ግዴታ ስለሆነ ሁሉንም አካሄድ እችላለሁ። ዳይ ወደ ሻቆል ማለት ነው። ወደ የሚያዋጣው ወይኔ ሰራተኛ እንደ ሰራተኝነቱ ሲቀመጥ ነው። እኔ ደግሞ እንደ ሰራተኛ መቀመጥ አልችልም። ይህ ማለት ነው ልጁ ማለት ነው። አለምሁም የሆነ ይሁን
በሚገርማችሁ ሁኔታ እንቅልፍ ራሱ አልተኛም። ወላሂ ላዚም እንቅልፍ ራሱ አልተኛም። ልጄና ሴትዬን ማለት ነው ሊያስነቅሉኝ ነው እነዚህ ሁለት ሰዎች። ማን ቀን ይነሳኝ? ምን ያለቀው ፋሰ ማን ይንቀል? ማን ይንቀል? ምን ያለቀው ሁሉ እናንተ ራሱ አንድ ሰው ታስነቅላላችሁ፣ ጤነኛ ሰው ታስነቅላላችሁ። እንኳን እኔ የነቀልኩት ማለት ነው ጤነኛ ሰው መጣት ነቀሩናት እናንተ በራሱ አይደል? እየሰማችሁኝ ነው ግን ይታያችኋል? ይታያችሁ? ወሬ ብቻ አይደለም እኛም ጋር እኮ ስራ አለ። ስራ ከሆነ እኛ ጋር ወሬ ብቻ ሳይሆን ስራም ከሆነ ስራም ይከበራል። ሞኬ ቢሮ የሚከበረው ካሜራ ላይ ቁጭ ማለት ሙላዝ ቢሮ አንዳንድ ቀን እንደዚህ ነው። በኖርማልም እኮ አንዳንዴ እኮ እንደዚህ መሆን ራሱ ሆሆ መዳን ነው ጊዜ ማለት ነው። ይህንን እድል እንኳን አላገኘሁም። ገባችሁ? መዳን ነው ጊዜ እንደሆነ ይህንን እድል ራሱ አላገኘሁም። እስኪ ማነው በርሜ እንኳን ኳጅን ከፍቼ ልምጣ። ሌላ የሚከፍት ሰው ጠፋ። አሁን እንደ ሌላ የሚከፍት ሰው ጠፋ ነው። አይ የእኛ ቤት ጉድ፣ የእኛ ቤት ጉድ። ሸዋር ቡና ሲኔ ሴት የራሱ ምስኪን እኮ ናት። ምስኪን የኔ ድሃ ማስገባብን። አየኔ ነገር፣ አየኔ ነገር፣ አየኔ ነገር። አይዋ እንዳትሰቁ፣ በቤታችን መሳቂያ የለም። ሆሆ አልሐምዱሊላ አመሰተ ቲቪ እኔ ራሱ እናንተ ኮተሚ አንድ ነገር መችስ ማለታቸው አይቀርም አመኑ መቼም አንድ ነገር እንደምታቀይቅሩ እኮ አውቃለሁ። አንዳንዶችም እኔ እናቴ ችን ታከለንኩሽ ነገር ኖረችኝ ቤቴ። አንዳንድ ጓደኞች ቪዲዮ ሳወራቸው ወይ አንቺ የኛ ይዛዛ ቤት ያምር የለ ምናምን ይላሉ። ወላሂ እየሳቁ ማለት ነው እያነወሩ ታውሩ። ይህ በኖረ እኔ እሷ ራሷ ችላ የምትኖራ ሴት ግዜ በሴትዬማ አትንጡ እላቸዋለሁ። ገባችሁ? እነሱ ግን ሰራተኛ ብሎ ዝም እኮ ነኝ እኔ። እኔ ሴትዬ አስለን 1100 ሳይሆን 100 ሺህ ነበር መክፈል የነበረባት ማለት ነው። ለዚህ ደንብ የምታውቋል ማለት ነው እንጂ ታያችኋል ነው ግን አልታያችሁም። እና ምን ለማለት ፈልጌ ነው፣ ብዙ ዩቱበሮች አላችሁ። ብዙ ጊዜ ብዙ አይለው ለምንድነው ዩቱብ የማትሰሩ ቪዲዮ ሲባሉ ጊዜ አተን ይላል። አዎ ጊዜ ይጠፋ። ወላሂ እንደው ጀግና ናቸው። ሰው ቤት እየሆኑ ቪዲዮ የሚሰሩ ሰዎች ጀግናዎች ናቸው። በረቢ እንቅልፋቸውን ቀጥተው የራስ ጊዜያቸውን ቀጥተው ብዙ ጊዜ ክፍል የተቀጣሉ እንደኔ የሚሰራ ማለት ነው። ከዚህ ሁሉ ግን እንቅልፋችሁንም ስትቀጡ ስትቀጡ ስትቀጡት አሁን እኔ ዛሬ 4 ሰዓት ነው የተኛው። ገባችሁ? 4 ሰዓት ብቻ ነው የተኛው። ስነሳ ግን በጣም ተቀጥቅሼ ነው የነሳው። ልቤን ራሱ እያጦለወለኝ ነው የተነሳው። ይነጦ ዞርብኛል፣ ራሴን አሞኛል፣ ልቤን እያጦለወለኛል ምናምን። ምንም አረጋችኝ። ሰዓት ደርሷል። ካላስ የግድ ትሰሪያለሽ ማታ ግን ሰዓት ደርሷተኛ አትባይ። ይህን ታውቃለህ በሉ ጋይስ። ከዚህ ሁሉ ዩቱብ የሰጣችሁትን ይቀበላል። እናንተ ብቻ አሪፍ ነገር ስሩ እንጂ ማለት ነው። ሌላ እናንተ ትምህርት እንዲሆናችሁ ብዬ ይህን ዛሬ እየሰራሁት የቀረጥኩኝ እንደዚህ ጽዳት ምናምን ሰራ ያምራል፣ ይታይልኛል ምናምን ብያር ለመታየት ይገባኛል። ግን ትምህርት እንዲሆናችሁ ብዬ ነው። ብዙዎቻችን እኔ ራሱ ወይ ይወስን በስራ ልብሴ አልሰራም ዩቱብ ላይ አለም የሚያየው ቪዲዮ ላለሁም ገባችሁ ግን ነው ኦኬ። የምንኖርበት ነው እኛ የምንኖርበት እንደዚህ ነው። ካል የስራ ጸባያችን አንዳንዴ ስልክን መውጣት አለ። ጊዜ ለመቆጠብ ራሱ እንደዚህ ነው መስራት ችግር የለው። እኔ ብቻ ልታታመቸኝ ለኔ ለእናንተ ራሱ ትምህርት ይሆናቸዋል። ቤታችሁ ላይ ጽርድት እያረጋችሁ
መዳማችሁ ጥጥ በሚሉ ሰዓት ብቻ ካሜራ ተክላችሁ አትጠጡ። የኔ ራሱ ሴትዬ ወታለች ሐኪም ቤት ሆን የት ነው አላውቅም። እዛ ይመስለኛል ሄደችው። ለዛ ነው ታደርጋችሁ ትንድድት አድርጋችሁ ቤታችሁን አይ ሀብታም ነዴ እኔ እናንተ ትኩ ሆኮ በአይነት እኮ ነው የሚሰራው። ድሃም ቢሆን ድሃ ግን ቆራጥ ነው። አይታችሁ ከሆነ ብዙ ከሀብታም ቤት እኮ ረሃብ አለ። የኔ ሴትዮ ጎበዝ ናት። ታለን እንሰራለን ታለን ማለት ነው። እና በዚህ አይነት መልኩ ቤት እየተጸዳ ነው ማለት ነው። እንግዲህ አንድ ቪዲዮ ተቋርጦብኛል። አንድ ማለት አሁን ተቋርጦብኝ ነው እንደገና የመጣሁ ማለት ነው። ስልክ ተደውሎ ተቋረጠ ማለት ነው። ስልክ ሲደወል ወጣልኝ ማለት ነው። እና ምን ላይ እንደቆምኩ አላውቅም። ብቻ ይኸው እያስተማርኳችሁ ነበረ፣ እንዴት ስራችሁን እየሰራችሁ ቪዲዮ ቀርጽ ማለት ያኔ አሁን እኮ እኔ እኮ አይ እኔ ስራ ስለሚበዛብኝ ይላሉ ብዙዎቹ። እኔ እኮ ስራ ስለሚበዛብኝ ቪዲዮ ቀርጬ መልቀቅ አልችልም ምናምን። እውነት ነው፣ ስራ ይበዛብናል። ሰው ቤት ያለን ሰዎች በሙሉ ስራ ይበዛብናል። ግን እንደዚህ ስራችን እየሰራን መቅረት እንችላለን። ዩቱብ አልቀበልም አይለንም። ለእናንተም ትምህርት ይሆናችኋል፣ ለእነሱ ይማራሉ። ከኛ እኔ ትምህርት እንዲሆናችሁ ነው እያጸዳሁኝ እየቀረጥኩኝ። ምንም ያህል እይታ ሊያመጣልኝ አይደለም ግን በማንነታችን እንዳናፈር ነው። እኔ ብዙ ጊዜ ያው የስራ ልብሴን ቀይሬ ምናምን ጸዳ ብዬ መቅረት ደስ ይለኛል። ገባችሁ? ግን ይሄ ደግሞ ማንነታችን ነው። ሰራተኞች ነን በአሁን ሰዓት። ስለዚህ የሰራተኛ ልብስ ለብሰን ደግሞ ስራችንን ማስተዋወቅ ችግር አያመጣም። አንደኛ ጊዜያችን ይቆጥብልናል። ስራችን እየሰራን ቪዲዮ ስንቀርጥ ጊዜያችን ይቆጠብልናል። ሁለተኛ ለሌሎቹ ደግሞ ደፍረውና ብዙዎቹ እኮ አሉ እነ ኩራዝ እነ ሀያት ስራ እየሰሩ ነበር የሚወጡ እና ብዙዎቻችሁ ስላየኋቸው ነው ለምንድን ነው ቪዲዮ ማስሩ ምናምን ይሏቸዋል። ቲክታክ ላይ በጣም ታዋቂዎች ናቸው በቲክታክ እና እኛ እኮ ምንም ጊዜ የለን ምናምን ይላሉ። በእርግጥ እውነት ነው። እኔ ራሱ ሴት ቤቱ ስለወጣችልኝ እንጂ ሴት ቤቱ እያለች እንደዚህ ካሜራ ቁሜ መቅረጥ አልችልም። ስራ እየሰራው ያው ስለሌለች ስራዬንም እየሰራው ብዬ ነው ያው ቁጭ ብዬ እንዳልቀጥም ጊዜ ስላጣው በዚህ መልኩ አቀረብኩላችሁ። የዛሬው ቪዲዮ በጣም ብዙ ርዕስ ሰብሰብ ያለ ያለበት ነው። ብዙ ነገር አውርቻለሁ። ስለመተዛዘን ተዛዘን ብያለሁ። በቃ ብዙ ነገር ነው እንግዲህ ትምህርት ነው። አዳምጡት እናንተ። እኔም ወደ ስራዬ እቀጥላለሁ፣ ወደ ቀሪው ስራዬ እቀጥላለሁ። ምክንያቱም እንደምታውቁት የመዳን ስራ አያልቅም። ያልቃል፣ ግን እንዲህ በቀላሉ ያልቅ አይደለም። ስለዚህ ገና አልጨረስኩኝ ማለት ነው። ተከተሉኝ እሺ። ኮርን ምናምን ወር ብያለሁ፣ ግን አልፏችኋል። ስልክ እያወራሁ ነው የወረወርኩት ማለት ነው። ስልክ እያወራሁ እየቀረጥኩ ሳይሆን ስልክ እያወራሁ ነው ይዘህ ያልኩት የቀረጥኩት ምናምን። እንዴት ኮርናችን ወለ በቃ እንድች ሳይ ስኪን ይበሃ እና እና ውዶቼ ማለት ነው እንግዲህ ስራችን ስርዓት እያረጋችሁ ስትሄድ በመወጣ ሰዓት ስትሄድ ወጣ እናንተ ቪዲዮ ቀርጣችሁ እንዳትሰደው ምን እያረጋችሁ እስካሁን ወደ ቁመት እኮ ያጥራል። ላይ እኮ መድረስ አንችልም እንደዚህ ተንጠራርተን ካልሆነ በቀር የቁመት ጥረት ማንን ይዞ ጉዞ ካልኮሎን በልና ልጄንም ሂጄ እንዳመጣ ልጄ ራሱ እዛ ሰው ቤት ነው። ልጄንም ሂጄ እንዳመጣ ማለት ነው። ባሉ እንዳትደውሉ
يا صديقي يا حبيبي وانت انت يا صديقي يا صديقي يا حبيبي وانت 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 يا صديقي هاي صديقي وعصر عمت هورينك وصديقي وانا ميهانو يعني انها يمني جنارة جوت يا دفترنا ይሄ እስክሪፕቶ ደብተርና እስክሪፕቶ ትምህርት ይሄ ነው። ገባችሁ? ትምህርት ይሄ ነው። ተማርኩኝ እናትና አባት አስተማሩኝ። ከዛ በስተመጨረሻ ይሄን ይሄን ተሸለምኩ። በቃ የሥራ ውጤት ይሄ ሆነ። ያሳዝናል። ብቻ ያሳዝናል። ውሃው ተደፈ ተደፈ ሳሙናው አለቀ። ሳሙናው አለቀ። ተገደልኩ ተገደልኩ ተገደልኩ። እንዴ ይቶበር ሰራተኛ ነኝ ማለት ነው። በጣም ቦስ ይቶ ነገሩ ይፈቃል። እሷን ይቶበር ልሆን ምን ሰራተኛ ልሆን ምን ታውቃለች እና ብቻ አንድ ቀን የአረብ ሀገር ዩቲዩበር ሰው ቤት ምናምን ሰራ ዩቲዩበር እንደዚህ ስራዋን ጨርሳ ስራዋን ስጨርስ ነው የምትቀጠው ወደ ቀረጻ የምትገባው። ገባችሁ? እናንተ እዛ ሄዳችሁ እንደዚህ አይለም ልብስሽ ላይ እንዲህ ነው አለባበስሽ እንዲህ ነው ምትሴ ነው ቀረጽኩት ሆነ አክብሯት አበረታቷት። ለማኞች ዘመናዊ ለማኞች ተላላፍ እናንተማ ማትከፈሉት አይ ግን እንደዚህ እየሰደማችሁ ግን እንደምትከፈሉ ተቃለሁ እኮ አይ ይሁን ወይ ይበግት ለምን ነገር ነው እንደዚህ ወደ እንደዚህ ያልኳችሁ እንደምትከፈሉ ድርጅት ነው ማትከፈሉ ምን ይያልኳችሁ እኔ ቀና ቀን ነው ከተከፈሉ ድርጅት ያፋችሁ እ ተግባባ ወደ እኔ እኮ ወላሂ እኔ አገር ደረኝ አገር ወደድ ማለት ደግሞ ህዝብ አገር ማለት ህዝብ ነው። ህዝብ ደግሞ ማለት እናንተ እናንተውም ተቆጣጥሩ ነው ህዝብ የተዋላችሁት። ስለዚህ እኔ ወደድኳለሁ። እናንተ ለምን እንደማትወዱኝ ምትወዱኝ አላችሁ ብዙ ጊዜ እንዳልመቀረሙ እንዳልወድ ዶአርጉ ዶአርጉ ምንድን ነው የኔ ነው ስታው ለኔ ምስተራን ታው ለኔ ልጅ ሀቢቢ የኔ ፍቅር ልጅ ምን አደረኳችሁ ጥበለ በላሁን ምን አደረኩ ሆ ሆ ሆ ነጭ ሆንኩኝ ሳ ኦ ማይ ጋድ ኦ ማይ ጋድ ሆ ሆ ምን አደረኳችሁ ሰርቼ ለበላሁ ጥበለ በላሁን ምን አደረኳችሁ አቤት ስደት አይኔታ የኔ ገና አይባልም ደሶ ስደት አይኔታ አይባልም ደሶ የተቸገረን ሰው የተራበን ሰው የአቦሳል ደሶ
እውነት ስደት እኮ የብዙ ሰው ህይወት ቀይሯል። አንዳንዴ ስደትን አናመሰግነውም፣ ከቤተሰቦቻችን ከሀገር ከወገኖቻችን ስለሚያርቀን አላቀው ብለን ነው እንጂ ስደት ለአንዳንዶቻቸውም ደግሞ ጥሩ ነገር ሰርቶላቸዋል። ለምሳሌ ቤት የሌለው ቤት እንዲኖረው፣ ይደህየው እንዲከብር ላወቀበት ስደት ህይወት ይቀይራል ከተጠቀምንበት። እንደኔ ግን 10 ዓመት ሙሉ እንዲህ እንዲህ እያሉ እያሉ ሰማይ ለሰማይ ቢያንሳፈፉ ምን ይገኛል? ተመሮጥ ተመሄድ ምን አይገኝ። ስለዚህ ኮስተር ብለ ለሰራ ስደት እየተለወጠበት ነው። ኮስተር ብላችሁ ደግሞ እንደኔ መስራት ያቃታችሁ ደግሞ ወደ ሀገራችሁ ግቡ፣ እናት አባቶቻችሁን አግኙ። ቲሙን በወጣችሁ ውይ ነጭ ሆንኩ ሚሳ ምንድን ነው ነገር የሌለ እኮ ነው። ኢትዮጵያ ሴድኩ ይቺ ባሪያ እንደምትልኝ የማይቀር ነው። ትናንትና ላይ ብገብቼ ማለት እንዴት እንደሆንኩ ብታዩ እንደዚህ ያደረገኝ ይላል። አንዴት ምን ትለኛለች? አቤት ውበት፣ አቤት ውበት አለች። አቤት ውበት እየፎገረች እኮ ነው እንደዚህ አጣሙኝ። ወላሂ ለአዚም ወረበል እንደዚህ ያደረገኝ ላይ ብገብቼ ማለት ነው። ድሃ ነኝ እኔ። ሌላ እንግዲህ ካሜራ የለኝ ከላምጣው ካሜራ ዩቱብ ሲሸልመኝ ይገዛለሁ። መቀረጽም ይፈልጋል አብሮኝ አለ። ችግር የለው ኮሜንት ያስቀምጥልኝ። ካሜራው ሲሸለም እንትላቸዋለሁ። እሸልማለሁ፣ እንደምሸለም ተስፋ አለኝ። የዱሬ መዳም ምንዳሽን ታውቃላችሁ፣ ትከተለኛለች እና በጣም ትልቅ ዩቱበር እንደምትሆኝ ተስፋ አለኝ ብላኛለች። ጎበዝ ነች ብላኛለች። ሆናለ ደግሞ እኔም ተስፋ አለኝ። እኔ ራሱ እንደምሆን ተስፋ አለኝ፣ እንደምሆን ተስፋ አለኝ። ባለ ተስፋ ነኝ። እኔ ራሱ እኮ ባለ ተስፋ ነኝ። ይቺ ማስታወሻ ናት። ነገ መዳም የሆንኩ ጊዜ ማስታወስበናት። እናንተም ተማሩ። ሰኔ እናንተ የመጥፎ ነገርም እኮ አንዳንዴ ጥሩ ነገርም እኮ ሲያልፍ ስለሚረሳ ይችላል። የእኔ ሸጋና ነኝ ልጅ እጅን እየጠባ ነው። እንዴት እንዳይስቁብህ ባባ እየስቁብኛል። ልጅ ልጋላ ልጆ ደግሞ እጅን እየጠባ ነው የሚሉ ይስቁብኛል። እኔ ስኩ ሙሉ ባሪናቸው የት እንዳለ ብታዩት እኮ ትስቃላችሁ። ተመልከቱ። ሰክር ተላጃ፣ ሰክር ተላጃ፣ ሰክር ሰው መድኃኒት እንዳትናትሮላ ናለመልስ ያለ ቁጭ ያላ ያላ ረፍሳላ
ያላ አካንታ ልጅ እንግዲህ እንዳትገረፍ ማለት ነው። እንዳትገረፉ አባቴ ታሊና ፊት እንደሆነ ሰላቃ በእናትህ በቃ መርሃ ልክፍት እንዲደርግ ደግሞ መርሃ ክፍፍት ካይሰማ። በዚህ መልኩ ኩሽና ተጸዳ፣ ተጠናቀቀ። ፊኒሽ ማለት ነው። ፊኒሽ በቃ ጨርስ አለ ኩሽና። ኩሽና ጨርስ ከማለት ግን ሌላ ስራ የለኝም ማለት አይደለም። ብዙ ስራዎች አሉ። መቅረጽ አይቻልም እንጂ ማለት ስልክ ማስቀመጫ የለኝም እዛ። ግን ሴቶችዬ ማለት ነው፣ እስኪ እንደው ግን ከቦታ ሁሉ የት ቦታ ነው እንደው ነፃነት የምታገኙት? የት ነው ነፃነት የምታገኙት? ክላስ የሌላችሁ ሰዎች ማለት ነው። ሰራተኛ ሆናችሁ ክላስ የሌላችሁ እኮ ነፃነት አታገኙ። እኔ ክላስ የለኝም። ነፃነቴን የማገኘው በዚች ማድ ቤት ውስጥ ነው፣ እች ኩሽና ውስጥ ነፃነቴን እንደዚህ እንደዚህ መለባት፣ እቃይን እያጠብኩኝ ሻይን የምጠጣባት ማጸዳባት፣ ምንም መለባት በዚች ኩሽና ውስጥ ነው። ይቺ ኩሽና እና እኔ ብዙ ታሪክ አሳልፈናል። የኔ ስቱዲዮ ናት፣ የኔ ምግብ ቤቴ ናት፣ የኔ መጅልስ ናት፣ ብዙ ነገር ናት። ከመኝታ በቀር በቃ ብዙ ነገር። እንግዲህ 10 ዓመት በእንደዚህ አይነት ስቱዲዮ እድሜን እያሳለፍኩ ነው። ግን አገር ስገባ መረሳት ይመስላችኋል? አረሳትም። እዚህ ውስጥ ነው ያለችው። መቼም አትነሳም ኩሽናዬ። አይ ላቭ ዩ፣ አይ ላቭ ዩ ኩሽናዬ፣ የኔ ቆንጆ ይህን ማር ወለላ ማናለኝ ካንቺ ሌላ ማናለኝ። መቼም ማብዳር እንደምትል ተስፋ አድርጋለሁ። እኔ ይህን ሁሉ የማደርግበት የሆነ ነገር አለኝ። እንደፈለጋችሁ ማለት ትችላላችሁ። አበረታት ይሁን አበረታት እና ከኔ ተማሩ። የትም ላይ ሆናችሁ መቅረት እንዳለባችሁ ዩቲዩበር፣ የዩቲዩበር ህይወት ብዙ ሜዳ ላይ ነው ብዙ ነገር። ስለዚህ ከዚህ ይጀምራል። ወደፊት ደግሞ ሌሎችም ይችላችሁ ይመጣሉ። ብዙ ነገር አለ እኮ የምናመጣው፣ ብዙ ነገር አለ የምናሳ መስተዋወቅ የምንፈልገው። ከዚህ ምን እንደምትማሩ ራሳችሁ ታውቁታላችሁ። እስኪ ምን እንደተማራችሁ ንገሩ። ምንም ያስተምር ነገር አለሽ እንዳትሉኝ ብቻ ግን፣ ምንም ያስተምር ኑሮች ነው እንዳትሉኝ። ብዙ የሚያስተምር ነገር ስላለ ይህንድ ነው ሸቀይ አውጪ ሙክሬ ውስጥ ካስላለን አልፈልግም። በዚያ ሙክለት አለ በድህነታችን። ምን እንደሚያደርግ ብታዩት ታዝኑልኝ ነበር። አቤት አቤት አቤት! እንደው ልጅ ብሎ ነገር ወላሂ ይሄ እኮ ዜሮ ነው። ይሄ ማሰቢያ እኮ የሚባል ነገር የለም። ዜሮ ጭንቅላት ዜሮ። ለማንኛውም በዚህ አጋጣሚ ማለት ነው እንደ አረቤ ልጅ ይዛችሁ የምትሰሩ ሰዎች ማለት ነው በጣም ጀግናዎች ናችሁ። እኔ እንኳ እየተማረኩኝ እያማረኩኝ ነው። እንደው ግን ጎበዝ ናቸው ሌሎች አድርገው ሳያማረሩ ሳያስመረሩ የያዙ አሉ እኮ በጣም ብዙዎቹ ማለት ነው። እኔ ሳላደንቃቸው አላልፍም። ማቅ ጠረገው ጠረገው ሳላደንቃቸው አላልፍም። ጀግናዎች ናቸው፣ ጀግናዎች ማለት ነው። አንዳንዶቹ ደግሞ ልጆቻችሁ ሚዲያ ላይ የምታወቁ በልጆቻችሁ የምትለምኑ የምትሉ ማለት ነው፣ እኛ በልጆቻችን እየለመን አይደለም፣ ግን እኛ የሚዲያ ሰው ከሆኑ ልጆቻችን ሚዲያ ላይ ማውጣት እኛ ስወጣ እነሱ ይወጣሉ። ችል ሙሽኪላ ያው ልክ ልጅ ሲይዝ ልጅን ብቻ ባወጣ ነበር እንደዛ መናገር የነበረባቸው።
እና ሲያለቅስ ምናምን መውጣ ማለት ነው። ጫን ቀይ ምኳል ዘጠና ማስማ ከፍታለው እና በጣም ጎበዞች ናቸው። ወላሂ ላዚም በጣም ጎበዞች ልጃቸውን ይዘው ምናምን ሽክፍ አድርገው ምናምን ጀግና ናቸው። አንዳንዶቹ ደግሞ ጀግና አይደሉም እያሉ ብዙ ሲተረኩ እና ሲሳደቡ ሰምቻለሁ። ጀግና አይደሉም በልጆቻቸው እየለማሉ። የት እንሂድ? ናዚ ጋ ናዚ ጋ ናዚ ጋ ንረት የሚቀረናል። ለዚ ጋ ንውጣ። ልጅ ከራሚ ውይ እንደ ወላሂ እንደ አበርኩኝ እኔ ብቻ ምስኪን ነበር። ኤሞ እያወሩ ነው የሚመስላት። ለዛ እኮ ብዙ ጊዜ ቪዲዮ ምናምን እንደዚህ ላይ ብራፍ ስገባ ስራ እየሰራው ምናምን ምገባው ለዛ ነው። ስራዬን እየሰራው ብዙ ነገር መቅረጽ ስለምችል ነው። ብዙ ሰዓት ላይ ብላይ መቀመጥ ስለምችል ነው። ስራዬን እየሰራውኝ ማለት ነው። ገባችሁ? ብዙ ጊዜ ላይ ብላይ ስራዬን እየሰራው ብዙ ነገር ማድረግ ይችላል። ገባችሁ አይደለ? ምንም እንደዛ ጽኒ አሮዬ ማድሪንዶ ጽኑ አሮዬ እኮ መለየታቸው ግን ንጹና አሮዬ ለየት ራሱ አልቻልኩኝም እዬ አልቻልኩኝም እዬ እስኪ ቻለ ሆዴ እስኪ ቻለ ሆዴ እስኪ ቻለ ሆዴ ይሄ ሴትዬ ታልጋ ነው። ይሄ ሴትዬ ነው። ያው ዛሬ ግን ምናር የሚያደረችው ልጆቿ ጋር ስለሆነ ይህ በጣም ብዙ ነበር የሚሆንበት ልብሷ ምናምን ገባችሁ። ይቺ ደግሞ ብዬ የኔ መያ ምስኪኗ እና ይህ ልጅ ናት። ይቺ ደግሞ ብዬ የኔ የምስኪኗ እና ይህ ልጅ ናት። እንደዚህ አድርጋት፣ እንደዚህ አድርጋት፣ እንደዚህ ካልክ አልሞም ጋይስ እየ ማለት ነው። ኢንሻአላህ ለሀገራችን ይበላል። የሰው ቤት እንደው እስከመቼ ይመራል? ወላሂ ወላሂ ይመራል። እና አይዛችሁ አብሽሩ። እኔ የምለው ግን ማለት ነው እንኳንም ሁልጊዜ እንደዚህ ላይ ምናምን ስንሰራ ማለት ነው 5 ሰዓት 6 ሰዓት 7 ሰዓት እንድቀመጥ ሰዎች ማለት ነው በቪዲዮ ብንገባ ምን ሊውጠን ነው? ውይ እንኳንም አውደዋለ እንኳንም አውደዋለ። 1 ሰዓት እራሱ ሞልታችሁ አትቀመጡ። ሌላ ሰውን 1 ሰዓት ለመቅረት በጣም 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 በዝቶብኛል። ኧረ በለው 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 እንደምትርኛውን ስርብኛውን ግን ኮሜንታችሁን አስፈራል። እስካሁን ድረስ ኮሜንት ላይ ጻፉልኝ። ጠቅማችኋለሁ። ጥሩ ሰው ነኝ። ክፋት የለኝም። ምላስ ብቻ መለፍለፍ ብቻ እንጂ ክፋት የለኝም እኮ ደግሞ ታውቁኝ የለ ልታወቃለን እኮ እንተዋወቃለን። ሲያለቅሱ አልቀሼ፣ ሲስቁ ስቄ፣ ሲደሰቱ ተደስቼ ነው። ሩር የሆነ አንጀት አለኝ። እንተዋወቃለን እኛና እናንተ ብቻ። ብዙ ሰው ይለኛል ግን ሩር ሆነሽ ይለኛል። እስኪ ደግሞ የእንትን ካምፓን ልቀባው ማለት ነው። ቆንጆ እንደሆነ ማለት ነው። እናንተ እኮ ቆንጆ ቆንጆ ነው የምትከተሉት። ወደ ስራዬ ልምጣ። ልነሳ ሴትዮ ይሳምጣ። ማነው ግን ደኔ ሰው ቤት የሰለችው?
እስኪ ማን ነው እንደኔ ሰው የተሰራችው? አሁን እስኪ ዲኪ ያሞኩኝ። እሷ የሆነ ነገር የሆነ እንትን ማለት ነው ቪዲዮ ስትሰራ ብዙ ጊዜ አይታችሁ አኮር ጥያቄ ነው የምጠይቅ። ወይ ልተኛ ስል እንደዚህ እንደዚህ አይነት ጥያቄ የምትወልኝ እንደዚህ ወይ እንደዚህ ነው መልሱልኝ ትላለች። እኔም እንደዛ ሆንኩኝ። አሁን ጥያቄ መጠየቅ ሳይሆን ደግሞ ከዚህ ጋር ማስተማር ነው የሚፈቀደው። ብዙ ጊዜ መጠየቅ መጠየቅ አይደለም፣ ለዚህም ለህዝቡ የሚያስፈልግ ነገር የሚያስተምር ነገር መልቀቅ ነው የሚያስፈልግልኛ የሚጠበቅብን። ስለዚህ እኔ ደግሞ ለእናንተ ማስተምራችሁ ከአረብ ቤት ያላችሁ ሰራተኞች እንዴት ዩቱብ እንደምትሰሩ ስራችሁንም እየሰራችሁ ቪዲዮ መቅረጥ እንዴት እንዳለባችሁ አሳያችኋለሁ። ቪዲዮዎች ስልክሽን በምን አስቀምጠሽ እንደዚህ የሚቀርጽ ለምትሉ ሰዎች በደባለኝ የድሃ በሁሉ መዳን ቤት የሚገኝ የስልክ ማስቀመጫ ላሳያችሁ፣ ጠብቁ። አያችሁት? ይሄ የመንዲል ነው፣ የመንዲል ማስቀመጫ አይታችሁ ከሆነ ማለት ነው። አያችሁት? ይሄ የመንዲል ነው እና ይሄ መንዲሉ መንዲል አይደለም፣ እንቴ አማርኛ ጻፋብኝ፣ ይሄ ስፍራ ነው። ገባችሁ? ከዛ ስፍራው ሲያልቅ ማለት ነው ይሄን አስቀመጥኩትኝና ከጎንና ከጎን እንደዚህና እንደዚህ ቀደድኩት ማለት ነው። አያችሁት? ከጎንና ከጎን ከዛ ስልኬን አስቀምጥበታለሁ፣ እንደዚህ አቆምና ስልኬን አስቀምጥበታለሁ ማለት ነው። አያችሁት? በዛ ነው የሚቀርጽ ማለት ነው። በጣም አሪፍ ነው። ስልካችሁን የፈለጋችሁ ቦታ ላይ ማስቀመጥ ትችላላችሁ ትችላላችሁ። የስልክ ማስቀመጫ ደግሞ ላይት ያለው መግዛት ከፈለጋችሁ ትችላላችሁ። እኔ ግን ስሙንም አላውቀውም ቦታውንም አላውቀውም። በጠለቢያ በኖኑ ብጠልብ አላመጣልኝ አሉ። አካውንት ቁጥ በአካውንት አስገቢ ብሩን አሉኝ። ደግሞ አካውንት የለኝ እኔ እናንተ አካውንት የለኝ ተካውንት የለኝ ወለ ሀጃ። ወደ ስራ ወደ ስራ ወደ ስራ ወደ ሪያሌ ወደ ሪያሌ ነው። ዶላር አራሩጣለሁ ስል ዶላር ሳሯሩጥ ደግሞ ሪያሌ ቢያሯሩጥ ግን ሆሆ እንዴ እናትዬ፣ ላዘገጃጅ አልጋዬን ዝግጅት ላድርግና ፏፏፏ ላድርግና ላይቭ ማ ቪዲዮ እንዳልገባ እናትዬ፣ አፌን አሜሪካ አፍንጫዬን አውሮፓ አድርጎ አስቀመጠው። እኔ ግን አላውቀውም አሜሪካና አውሮፓ ፌት እንደሆነ ዞሮ እንደዛ አድርጎ ነው የሚያስቀምጠው። አፌን አሜሪካ አደረገው። አፌን አሜሪካ አድርጎ አፍንጫን አውሮፓ ወሰደው። ከዛ ደግሞ አይኔን ወደዛ ደግሞ ወደ ኢትዮጵያ መለሰው። ከራሴ በላይ ወደ ኢትዮጵያ መለሰው። ለምን ብትልም አረንጓዴ ቢጫ ቀይ ራሴ ላይ አስሬ ስለነበረ ወደ ኢትዮጵያ መለሰው። ስለዚህ ወይኔ ልጁ ተንጠልጥሎ ወደቀ ወደቀ። ልጁ ላንሳጀ እጀ ልጅ ላንሳ ጠብቁኝ እሺ። እና ከወገቤ በላይ አረንጓዴ ቢጫ ቀይ አስሬ ስለነበረ ወደ ኢትዮጵያ መለሰ። ገባችሁ? ሀባይቢ ሀባይቢ ብዬ ሀባይቢ ብዬ ሀባይቢ ብዬ እንግዲህ የሰራተኞቹ ውሎ የሰራተኞች ስራ እንደዚህ ነው። ዩቲዩበር አሁን ደግሞ ከመዳን ቤት የሚሰሩ ዩቲዩበሮች በሙሉ እንደዚህ ናቸው። ገባችሁ? ስራቸው እንደዚህ እየሰሩ ሲታክቱ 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 ውሎ ነው። ብዙ ጊዜ ለምንድን ነው አውዶ የሚገቡት ይላሉ አንዳንዶቻችሁ። እንደኔ ያለ ትልቅ ስራ ስራ እየሰራ ስለሚመች ነው። አውዶ ስራ እየሰራ ስለምን ነው በቪዲዮ መቁጫ አንል። በየትኛው እድላችን? በአንተ እድል ነው በእኔ እድል የታመሙ በሬ የሚድን አለ ሀገሬ ሰው፣ አለ ሀገሬ ሰው፣ አለ ሀገሬ ሰው። አንዳንዴ በመሀል ቁጭ ማለት አለ ለጉልበት ሲባል። ጉልበት ከባከነ በኋላ እኮ አይገኝም። ለዚህ አረፍ እያልን ስራችን እንሰራለን። እንደው ትናንትና ያያችሁኝ ሰው ማለት ነው ታዩኛላችሁ። አፌን እንደዚህ ከንፈሬን እንደዚህ አሩ አሜሪካና አውሮፓ አስቀድ ወደ ቀጣይ ስራዬ አጫረስኩም እኮ በመሀል ቁጭ ምን ዝም ብዬ ነው ሌላ ሌላ ነው ሌላ ሌላ ነው። ከቶ ወለዱ ሳይቀር ወሎ ነው። እናማ ማለት ነው በዛ አጋጣሚ ደግሞ ማለት ነው እነዚህ ክሬሞች አሪፍ ናቸው። የምታውቃለው ሰራተኞችን ስሌድ ማለት ነው በጣም አሪፍ ክሬም ነው። የኢትዮጵያ ግሪስሊ ለርጫዋለሁ ልጅ ላልጦታል እንጂ የኢትዮጵያ ግሪስሊ ማለት ነው ያችሁት የምትወዱ ካለባችሁ ሶስት ካለባችሁ የአማርማር ሚዲያው ተጠቀሙት።
ተጠቀሙትዬ። ለምን እንደዚህ ቁጭ ያለው ዝም ብለሽ ትሉኝ ይሆናል እኮ ስላልገባችሁ፣ ለምን እንደዚህ ደግሞ ስላልገባችሁ ነግራችኋለሁ። በሌላ ቪዲዮ ሌላ ጊዜ ነግራችኋለሁ። ሁሉም አልፎ ሲያወሩት ወይም አልፎ ሲናግሩት ደስ ይላልና አሁን ብነግራችሁ ደስ ላይላችሁ ይችላል። ደክሞኛ ወላሂ፣ ወገቤ ቅብል ምድ ብሏል። እና በዚህ አጋጣሚ አንድ ምክር ልስጣችሁ ደግሞ ማለት ነው። ዛሬ ብዙ ምክር ሰጠዋችሁ፣ በአረብ ሀገር ያላችሁ ሴቶች ማለት ነው፣ ያልወለዳችሁ ሀገራችሁ ግቡና ውለዱ። እኔ እኮ አላገለግልም፣ ተንግዲህ እኔ አላገለግልም። እኔማ ሳላቅላችሁ ጉልበት የማርገፉን ሳላቅ ወልድ ብድግ አልኩኝ፣ ተረገዘ። አልሐምዱሊላህ እርግዝና ያሪፍ ነበረ፣ 9 ገባ፣ ወለድኩኝ። ግን ከወለድኩ በኋላ ወገቤ አያገለግልም፣ ስብር በር ብሎ ለካ ያላችሁ 9 ዓመት ሙሉ ፀሐይ ያልመታው ሰው ወገብ ፀሐይ ያልመታው አጥንት ብስኩት ሆኗል። ብስኩት ላይ ውሃ ስታረጉበት እንዴ ነው ሙሽሽ አይደል የሚለው? አጥንቴ እንደዛ ሙሽሽ አለ እላቸዋለሁ። ስለዚህ እኔ አየቅጣ በስደት ላይ እንወልዳለን እንዳትብሎ ወደፊት ብዙ ያረገዙ ጓደኞች አሉ። አላህ በሰላም ይገላግላቸው። የኔ እናት ሸዋዬም እርጉዝ ናት። አላህ በሰላም ሁለት ያድርጋት። የኔ ቆንጆ እውነት በጣም ነው የምታሳዝነኝ። እሷ ልጅ ለምን ብትሉ ልጅ ይዛ አርግዛ እየተንከራተተ ከቤት ቤት የኔ ከርታታ ይህን ከራተትልሽ እኔ እንኳን ተንከራተች ነው ልጅ እየሰራ ማልሆነ ልጅ ልቤን ፍርስ ሊያደርገው ነው። ሀበይ ጋይስ እየባዝ መጣው ልጅ ልጅ ልምጣሽ። አሁን ቪዛ ሄዶ እየረበሸ ነው። የአብዱል አዚዝ አብዱ ተራሩ በጋላ ያላ ብሮ በጋላ ሀያ ያላ እና ውድ ተከታታዮች የዛሬ ውሎዬ እንደዚህ ነበረ። ብዙ ነገር እንደተማራችሁ፣ ብዙ ነገር እንደዘባረቅኩኝ፣ ብዙ ነገር እንደቀላቀልኩኝ እርግጠኛ ነኝ። ግን እስካሁን ድረስ አብራችሁኝ እየተከታተላችሁ እስካሁን ድረስ ቢሆን እስከ መጨረሻው ያያችሁ ሰዎች ካላችሁ ከልብ ክበሩልኝ፣ አላህ ይስጥልኝ። ጅዛኩም አላህ ኸይርን፣ አላህ ይወፍቃችሁ፣ ረጅም እድሜና ጤና ይስጣችሁ። ልጅም እየረበሸ ነው ላይ ማለት ነው። በጣም ከልብ አመሰግናለሁ። ባልሆነ ቪዲዮ እየዛዛውኝ እስካሁን ድረስ ስላቆያችሁኝ፣ እስካሁን ድረስ ስለረበሽኳችሁ ምናምን በጣም ይቅርታ። አፉ በሉኝ ካስቀየምኳችሁ። ግን ቪዲዮውን እስከ መጨረሻ ስላያችሁልኝ ደግሞ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ ተባበሩኝ። ለሼር የደረሳችሁ ደግሞ ሼር አድርጉልኝ፣ አይከፈልበትም። እናንተ ምን ነገር መስዋዕት ላይ ያስከፍላችሁ ይችላል፣ ለእኔ ግን በጣም ይጠቅመኛል። ስለዚህ ሼር አድርጉልኝ፣ ኮሜንት ላይክ አድርጉልኝ፣ ቪዲዮዬንም እንደዚህ እስከ መጨረሻው እዩልኝ እና ቅን ማሰብ ለሰው ልጅ ቅን ማሰብ ጥሩ ነው። እናንተ የምታደርጉን ነገር ለእኔ ካስደሰተኝ፣ እኔ የማቀርበው ነገር ለእናንተ ካስተማራችሁ፣ እናንተን ካስደሰታችሁ፣ እኔ ጥሩ ጥሩ ነገሮችን ለማቅረብ ወደኋላ አልልም። አሁንም ቢሆን የጊዜ እጥረትና የጊዜ እጥረት እንጂ ብዙ ነገር ማቅረብ የምችል ሰው ነኝ፣ ግን የጊዜ እጥረት አለ። ታያላችሁ፣ ልጅ የራሱ ፎቅ ላይ መጨረሻ የተሰቅሎ እየጮኸ ነው። ወላሂ ይላይ ሁለተኛ ዶር ተቀምጠው ማለት ነው። እና እስኪ አሁን አብራችሁኝ ለነበራችሁ በሙሉ አመሰግናለሁ። ልጄን ይዤ መጣሁኝ ፎቅ ሂጄ ማለት ነው። ደክሞኛል። እና ይህንን ቪዲዮ ስቀርጠው ደግሞ በጣም ብዙ ሰው እንዲያይልኝ ፈልጌና ጓጉቼ ነው። እስኪ እንደው ስራ የሚሰራን ሰው ምን ያህል ያበረታታሉ ሙጅተማአችን ብዬ አስቤ ነው። እና ምን ያህል እንደምታበረታቱ ስራ የሚሰራን ሰው ምን ያህል እንደምታበረታቱ ልጅ ያረባችሁ ነው ማለት ነው። ታበረታታችሁ ተበረታታላችሁ ወይስ? እኔ ግን እንደሚመስለኝ ታበረታቱ ይመስለኛል። 4000 እንደምታስገቡት እስኪ ቪው አስገቡ። 4000 ቪው ታይል ይፈልጋሉ። ችግር አለው። አንዳንድ የሆነ ነገር ሲያመጡ አረ እንዴ ከዛ በላይ የሚታይላችሁ አይደለም። እና ውድ ተከታታዮቼ እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።
ማበረታታችሁን ወደኋላ እንዳትሉ አበረታቱ። ከትንሽ ነው የሚጀመረው፣ ከትንሽ ተጀምሮ የት እንደምንደርስ አይታወቅም። እና የሰው ፊት እየፈራን በዚህ መልኩ ነው የምንሰራ ማለት ነው። የዛሬ ስራ ይህን ይመስላል። ብዙ ነው ያው ሁሉን ብቀርጽላችሁ መቼም እንግዲህ 12 ሰዓት እና 13 ሰዓት 14 ሰዓት እንሰራለን። ያው ሁሉ ብቀርጠው እኔ ፌመስ ሆን ነበር፣ ከፌመስ አልፌ ያልፍልኝ ነበረ። ከመዳም ከምከፍለኝ ደሞዝ የበለጠ ይከፈለኝ ነበረ። እና ማለት ክላስ ውስጥም እንደሚያጠፋ አላውቅም። እስኪ ልግባ እነሱም ልከተል። እናንተ ማበረታቱኝ በዚህ ላይ ጨርሻለሁ። ሰላም ሁኑልኝ፣ አመሰግናለሁ። ደህና ሁኑ። በሌላ ቪዲዮ እስኪንገናኝ ሰላም ቆዩልኝ። እወዳችኋለሁ። ባይ ባይ።